ይህ የአዲስ 1879 የታሪክ ማስታወሻ ነው። ኮሎኔል ጎሽ ወልዴ በጎሬ ከተማ ኢሊባቡር ክፍለ ሀገር በ1942 ዓ ም ተወለዱ። በዚያው ከተማ የአንደኛ ደረጃ ትምህርታቸውን ጨርሰው ሁለተኛ ደረጃ ትምህርታቸውን አዲስ አበባ ከተማ በቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት አጠናቀቁ። ከዚያም ሐረር አካዳሚ ገብተው ተገቢውን የሶስት ዓመታት ጥናት ልምምድ በ1963 አጠናቀቁ። ሲመረቁም ከክፍላቸው የበላይ በመሆን አጼ ኃይለሥላሴ የክብር ሻምላ ሸለሟቸው። ቀጥሎም እዛው አካዳሚ ውስጥ አሰልጣኝ ሆኑ። በ1966 ዓ ም እንግሊዝ አገር ዴቨን ከተማ ሮያል ማሪንስ፣ ከዚያም በ1967 የመኮንነት ጥናት፣ ቀጥለውም በ1977 በፍረንዝ አካዳሚ ሶቪየት ኅብረት ውስጥ በመሳተፍ ወታደራዊ ዕውቀታቸውን አስፋፍተዋል። በ1969 ዓ ም ኮሎኔል ጎሹ ሕግ ለማጥናት ቀዳማዊ ኃይለሥላሴ ዩኒቨርሲቲ ገቡ። በ1972 ዓ ም በዓለም አቀፍ የጂስፕ ክርክር ውድድር ላይ በመሳተፍ ምርጥ ተናጋሪ በመሆን ተመርጠዋል። በ1972 ከቀዳማዊ ኃይለሥላሴ ዩኒቨርሲቲ በኤልኤልቢ ሲመረቁ ባሳዩት ጥሩ ውጤትም የቻንስለር ሜዳይ ተሸልመዋል። ከዚያም ነፃ የትምህርት ዕድል አሜሪካን አገር የል ዩኒቨርሲቲ ተሰጥቷቸው ሕግ ካጠኑ በኋላ በማስተርስ ዲግሪ ተመርቀዋል። ኮሎኔል ጎሹ በወታደራዊ ኤክስፐርትነት ከ1963 እስከ 1978 በሐረር ጦር አካዳሚ በአሰልጣኝነት፣ የኢትዮጵያ የመከላከያ ጥናት ኮሚሽን አናሊስት በመሆን ቀጥለውም ኮንጎ ወይም ዛየር የተባበሩት መንግሥታት የጸጥታ ጥበቃ ኃይል አባል በመሆን ሀገራቸውን አገልግለዋል። ከተባበሩት መንግሥታትም የሰላም ጥበቃ ሜዳሊያ ተሸልመዋል። በ1968 ዓ ም የኢትዮጵያን ባሕረኛ ተዋጊ ምድብ አቋቁመው በአዛዥነት መርተዋል። ከ1978 እስከ 1986 ዓ ም ኮሎኔል ጎሹ የትምህርት ሚኒስትር፣ የመሠረተ ትምህርት ዘመቻ፣ የዩኔስኮ ብሔራዊ ኮሚሽን፣ የዓለም አቀፍ የሕፃናት ዓመት ብሔራዊ ኮሚሽን ሊቀመንበርና የውጭ ጉዳይ ሚኒስትር በመሆን ሠርተዋል። ከዩኔስኮ ለጥሩ ሥራ ውጤታቸው ሜዳሊያ ተሸልመዋል። ኮሎኔል ጎሹ የጓድ መንግሥቱን አስተዳደርና የአመራር ሥርዓት አዝማሚያ በመቃወም በፈቃዳቸው ሥራቸውን ከለቀቁ በኋላ በስደተኝነት አሜሪካን አገር እየኖሩ ይገኛሉ። መድህን የሚባል የፖለቲካ ፓርቲም መሥርተው ነበር። ይህንን መግቢያ የጻፉላቸው በ1985 በወጣው ኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ ናቸው። ፍቅሬ ቶሎሳ በመጽሔቱ ላይ ጎሽ ወልዴን ሰፋ ያለ ቃለ መጠይቅ አድርገውላቸው ነበር። በመጀመሪያው ክፍል ዝግጅታችን ለኮሎኔል ጎሽ ወልዴ በኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ የመንግሥቱ አገዛዝ የጭቆናና የረግጦ መግዛት መሆኑን እየተረዱ ለምን 12 ዓመታት በውስጡ አገለገሉ ተብለው ለተጠየቁት፣ እንደዚሁም መንግሥቱ በሐሳብ የሚጻረሩትን በእሱ ረግጦ መግዛት ሥርዓት የሚያምኑትን የታወቁ የፖለቲካ ሰዎች በማጥፋት የታወቀ ሆኖ ሳለ ለእርስዎ መትረፍና ከፍተኛ የመንግሥት ቦታዎች ላይ ለመሾሞ ምክንያቱ ምን ነበር? እንዲሁም በዚያን ወቅት በማዕከላዊ ኮሚቴም ሆነ በካቢኔት አባልነቶ አሁን ሲያስታውሱት መንግሥት ያኔ ላሳለፋቸው የፖለቲካ የኢኮኖሚና የፍርድ መመሪያዎች ኃላፊነትዎንና ተጠያቂነትዎን እንዴት ይመለከቱታል የሚሉ ጥያቄዎች ቀርቦላቸው ኮሎኔል ጎሽ ወልዴ ያቀረቡትን መልስ ማቅረባችን ይታወሳል። እነሆ በክፍል ሁለት ዝግጅታችን በ1985 ዓ ም ፍቅሬ ቶሎሳና ጎሽ ወልዴ በኢትዮጵያን ሪቪው መጽሔት ላይ ያደረጉትን ቃለ ምልልስ እንዲህ እንመለከታለን። አብራችሁ ቆዩ። በኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ የቀዳማዊ ኃይለሥላሴ መንግሥት ሹማምንት በደርግ ጊዜ ፍርድ ቤት ሲቀርቡ እርሶ አቅራቢ አቃቤ ሕግ ነበሩ የሚሉ ሰዎች አሉ። ይህ እውነት ነውን? የሚል ጥያቄ አቀረቡ።
ኮንሬል ጎሽ ወልዴም መለሱ። አቃቤ ሕግ በነበርኩ ጊዜ ወንጀል ፈጸሙ የተባሉትን ባለሥልጣኖች ለፍርድ አቅርቤያለሁ። በአንጻሩም ደግሞ መንግሥት የተከሳሹን መብት ሲነፍግ አብዛኛውን ጊዜ እንደ ሕዝብ ጠበቃ በማገልገል ተከራክሬ የተከሳሹን መብት አስከብሬያለሁ። ላሳስብ የሚወደው የአጼ ኃይለሥላሴ ግርማዊነት እሙንነትና ሐቀኝነት ቢታመንበትም በመንግሥታቸው ውስጥ በሸፍጥ በሥልጣን መባለግ፣ እምነት በማጉደል፣ የሀገር ምስጢር በመሸጥና ወይም በማባከን በሌሎችም ወንጀሎች የተከሰሱ ባለሥልጣኖች ነበሩ። ከማስታወሳቸው መሃል በምርመራ ላይ የነበሩ ተጠርጣሪዎችን በማሰቃየት በ1970 የዩኒቨርሲቲ ተማሪዎችን መሪ በመግደል የመንግሥትን ንብረት ለግላቸው በመዋል የሀገርን ምስጢር ለጠላት መንግሥቶች በመሸጥ ተከሰው የቀረቡ ነበሩ። በአንጻሩ ደግሞ በሐሰት ያለ አግባብ ታስረው የነበሩ በብዙ መቶ የሚቆጠሩ ሰዎች በእኔ ጥያቄ ከእስር ቤት ተፈተዋል። ብዙ የደርግ ባለሥልጣኖች ለፈጸሙት የሰብአዊ መብት መገፈፍና ላደረሱት በደል ፍርድ ቤት እንዲቀርቡ ተደርጓል። በዚህም ሳቢያ የተደጋገመ ግሳጼ ተሰጥቶኝ ዓመት ባልሞላ ጊዜ ውስጥ ከሥራው ተወግጃለሁ። ይህም በሙሉ በመዝገብ ውስጥ የሰፈረ ነው። እንደ ሰማሁት ከሆነ አቃቤ ሕግ በነበርኩበት ጊዜ ያዘጋጇቸው የሕግ ሰነዶችና ጽሑፎች በአዲስ አበባ ዩኒቨርሲቲ የሕግ ፋክልቲ ውስጥ ለማስተማሪያ የተጠቀሙባቸው ነበር ወይም የተጠቀሙባቸው ነው። ኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ ቀጣዩን ጥያቄ ያቀረቡ፣ ከመንግሥቱ ዋነኛ መመሪያዎች የትኛውን ተቃውመው የትኛውን ደገፉ? ጥቂቶቹን ሊጠቅሱልን ይችላሉ? ኮሎኔል ጎሽ ወልዴ መለሱ። መንግሥት በግዴታ በድርቅ የተጎዱ ወገኖችን ወደ ለም ቦታ ለማጓጓዝና መንደር ለመስረት ያወጣው መመሪያ ተቃውሜያለሁ። ወጣቱን አስገድዶ በመመልመል ለጦርነት ማዝመትን ተቃውሜያለሁ። በምችለው ሁሉ የኮሚኒስት ፓርቲ መመሪያዎችንና ብኩን ፕሮፓጋንዳ ሁሉ ተቃውሜያለሁ። ተቃውሞዬንም በግልጽ አሰማ ነበር። የትምህርትና የውጭ ጉዳይ ሚኒስትሮች በፓርቲ ካድሬዎች እንዳይሞሉና በቁጥጥራቸው ስር እንዳይሆኑ ጥረቴ ከፍተኛ ነበር። የኢትዮጵያንም የውጭ ጉዳይ ፖሊሲ አዝማሚያ አስመልክቶ ከመንግሥቱ ኃይለማርያም አጫፋሪዎች ጋር የዘወትር ጦርነት ነበረብኝ። ይህንንም የዘወትር ጦርነት በመጨረሻ አቅም ተስኖኝ ሥራዬን እስከለቀቅሁ ድረስ በየዕለቱ እንደተዋጋሁት ነበር። ከአቅሜ በላይ ሲሆን ሁሉንም እርግፍ አድርጌና አውግዤ ወጣው። ነገር ግን በሙሉ የደገፍኳቸውና የገፈፏቸውም የሥራ ዕቅዶች ነበሩ። በዚህም መሃል የትምህርት አሰጣጥ መሻሻል፣ የመሠረተ ትምህርት መስፋፋት፣ የጤና አገልግሎት መስፋፋት፣ ሀገሪቱን በደን የማልበስ ዘመቻና ሌሎችም የደገፍኳቸው የሕዝባዊ ኑሮ እድገትና የምጣኔ ሀብት ዕቅዶች ነበሩባቸው። በደቡብ አፍሪካ፣ በናሚቢያ፣ በዚምባብዌና በደቡብ ሱዳን ለተካሄዱት የነጻነት እንቅስቃሴዎች የሚሰጠውን እርዳታ በደንብ ደግፌያለሁ። የሶማሌን ጦር ከኦጋዴን በማባረር የኢትዮጵያን ወሰን ለማስከበር የተደረገውን ጦርነት ደግፌ ራሴን በጦርነቱ ተሳትፌ ነበር። ኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ ጥያቄ ማቅረብ ቀጠሉ። ቀይ ሽብር ተብሎ የብዙ ሺህ ኢትዮጵያውያን ደም ሲፈስ የመንግሥት ባለሥልጣን በነበሩ ጊዜ ምን አቋም ነበረው? የቀይ ሽብር ተቋሚስ ከነበሩ ምን ማስረጃ ያቀርባሉ? ኮሎኔል ጎሽ ወልዴ መለሱ። ቀይ ሽብር እና ቀደም ብሎ ደግሞ ነጭ ሽብር ተብሎ የሚጠራው የተካሄደው እኔ በ1971 ዓ.ም በትምህርት ሚኒስትርነት ማገልገል ከመጀመሬ በፊት ነው። በእነዚያ የመከራ ዓመታት በጦር ሰራዊት ውስጥ ነበርኩኝ። በተቋሚም ሆነ በመንግሥት የፖለቲካ እንቅስቃሴ ውስጥ ተሳታፊ አልነበርኩም። ወቅቱ ለእኔም ጭምር አሳዛኝ፣ አሰቃቂና አስፈሪ ነበር። የሽብሩ ተቃዋሚ እንደነበርኩ የሚያጠያይቅ አይደለም። ነገር ግን በግለሰብ ደረጃ የግል ተቃውሞ ከማድረግ በስተቀር በባለሥልጣናት ይፋ የሆነ ኃላፊነት ስላልነበረኝ ያደረግኩት ጋዜጣዊ መግለጫ አልነበረም። በኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ ጠየቁ። በደርግ መንግሥት ውስጥ በመሳተፎ ጸጸት ይሰማዎታል? ኮሎኔል ጎሽ ወልዴ መለሱ። የሚጸጽተኝ ነገር የለም በማለት ኮሎኔል ጎሽ ወልዴ መልስ ሰጥተዋል። ቃለ ምልልሱ ሰፊ ነው። ግማሹ በወቅቱ የሚመለከቱ ለሆነ ዘለናቸዋል። በቃለ ምልልሱ ውስጥ የተካተቱት ዓመተ ምሕረቶች እንደ ኤሮፓውያን አቆጣጠር ናቸው። መጽሔቱ በእኛ 1995 በፈረንጆቹ ደግሞ 1992 የወጣ ነው። በመጨረሻ ላይ ኮሎኔል ጎሽ ወልዴ በኢትዮጵያን ሪቪው መጽሔት ላይ ያስተላለፉት መልእክት አሁንም የሚያገለግል ነውና
እንዲናቀርበው በኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ ሊያስተላልፉት የሚሹት መልእክት ካለ ብለው ጠይቋቸው። ኮኖሬል ጎሽወልዴም እንዲህ ብለው መለሱ። ለማስተላለፍ የምፈልገው መልእክት የተስፋ በእግዚአብሔር የማመን የመጽናትና የተሻለ ቀን እንደሚመጣ የሚያበስር ነው። ምንም እንኳ አሁን ችግር ቢጠናብንም ኢትዮጵያውያን ባለን የማያልቅ ጸጋ፣ ሀብትም ሆነ ጉልበት ወይም መንፈሳዊ ጽናት በመጠቀም ይህንን ክፉ ቀን እናልፈዋለን። እኛ ኢትዮጵያውያን ጀግንነቱም ሆነ ቆራጥነቱ ስላለን አምላክ ሲረዳን በጥድፊያ ሀገራችን ወደ ቀናው ጎዳና እናመራታለን። አይዟችሁ፣ ይህም ሊሳካ የሚችለው በአንድነት በመተባበርና መደጋገፍ ነው። በአጠቃላይም ሁሉም የፖለቲካ ቡድኖች ከመገነጣጠል አንድነትን፣ ከመወዛገብ መስማማትን፣ ከጭቆና አገዛዝ ዲሞክራሲን፣ የጥቂቱን ሳይሆን የብዙሃኑን ፍላጎት ማስቀደም ስምምነት ፈጥረው ኢትዮጵያ ከምታቆለቁልበት የመተራመስ ስርዓትነትና የጭቆና አገዛዝ ጎዳና እንደሚመልሷት ተስፋ አደርጋለሁኝ። ተቃራኒ ኃይሎች ሁሉ ተሰብስበው የጋራ የሆነ ግንባር በማቋቋም ፍላጎታቸውን አቀናብረው አማራጭ መንግሥት መሥረት አማራጭ የሌለው ተግባር ነው ሲሉ አጠቃለዋል። እኛም በ1985 የቀረበውን ታሪክ እንዲህ አቅርበነዋል። ውድ ቤተሰቦቻችን፣ አሁንም እንዲህ ያገኘናቸውን ታሪኮች ነውን ከነበር እያጣቀስን ለማስታወሻም እንዲሆን እንዲህ እያቀረብን እንገኛለን። ቤተሰቦቻችን፣ በወዳጅነት እንዝለቅ፣ በአብሮነታችን አብረን እንራመድ። ስለ ወዳጅነታችሁ ከልብ እናመሰግናለን። ይህን ታሪክ ሰምታችሁ ትጨርሱ፣ ለወዳጅ ዘመድ አጋሩ። ሲያመልስ ደግሞ እናንተም ቆይ ግን የጣት ምልክቱን ምን እያረጋችሁት ነው? ታሪኩ ሲመቻችሁ ብቻ ነካ አድርጉት። እናመሰግናለን። ይኸው ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን ብለናል። እናመሰግናለን። አዲስ 1879